በየትኛውም ቋንቋ ውስጥ ትንሽ ሐሳቡ የሚገባን ቋንቋ እንግሊዘኛን ጨምሮ አንድ ነገር ለመጠየቅም ይሁን ለመናገር ስንፈልግ ቁልፍ የሚባሉ ቃላት አሉ ቢያንስ የሚሰማንን ሰው ግራ እናጋባው ዛሬ ከኔ ጋር የምንሰራው ኦኬ ዛሬ ከኔ ጋር የምንሰራው እኔ አንድ አረፍተ ነገር ሰጣችኋለሁ ጥያቄ አጠያይቀን እንማራለን this is teacher nigus ጠብቁኝ ይመለሳል በነገራችን ላይ ባለፈው ቪዲዮ ላይ ማርቲን ሉተር ኪንግ ነው I have a dream ያለው ኦኬ እንግዲህ በቀጥታ ወደ ትምህርቱ ልግባ እስቲ እዚህ ውስጥ ያሉትን ነገሮች እናያቸው አሁን ይሄ አንድ አረፍተ ነገር ነው የተሟላ ነው ሆነ ብዬ ነው ረዘም ያደረኩት እናንተ ደግሞ ይሄንን እያያችሁ ከኔ ጋር ትሄዳላችሁ ለምሳሌ እዚህ ውስጥ እዩ I usually go to the market by car I usually go to the market by car with my sister to buy some fruits I usually go to the market to buy some fruit with my sister okay አሁን የታሪኩ ባለቤት ማን ነው ሰብጀክት ምንለው እሱ ነው ይሄ አረፍተ ነገር ስለማን ያወራል አሁን እዚህ ውስጥ የምንፈልገው ማን ምን አደረገ ነው ማን ለሚለው አይ የምትለዋለች ማን ለሚለው አይ ማን ለሚለው ዩ ማን ለሚለው he all right I usually go to the market by car with my sister to buy some fruits አሁን እዚህ ውስጥ እኔ ያለው አይ መቼ እንደሚሄድ አለ usually የት እንደሚሄድ አለ to the market means of transport አለ በምን እንደሚሄድ አለ by car ዛችጋ by car ከማን ጋር እንደሚሄድ አለ with my sister ለምን እንደሚሄድ አለ to buy some fruits ግልጽ ነው አብሎ የሚያይኩ ይገባዋል very good እስቲ እንግዲህ የኔን ቪዲዮ ስትከፍቱ እርሳስ ወይም ስክሪፕቶ ወይ ወረቀት ያዙ በጣም ትጠቀማላችሁ መማር የሚፈልግ ሰው ከውስጡ ከወጣ ያለምንም እንትን ይለምዳል ያለምንም ጣጣ ሌሎቹ ገብቷቸው አንተ ለምን አንቺ ለምን አይገባም ሲምፕል ግን ፍላጎት አሳዩ ፍላጎት ግማሽ ድል ነው ታውቃላችሁ ይሄ ኦኬ አንድ ነገር ስፈልገው ሄዶ ይጣበቅብኛል this is a law እሺ አሁን እስቲ የት ነው የምትሄደው ለሚለው የት ነው የምትሄደው ወደ ገበያ መቼ ነው የምትሄደው usually አብዛኛውን ጊዜ በምንድን ነው የምትሄደው by car እዛሽ ጋር አለ by car በመኪና ከማን ጋር ነው የምትሄደው with my sister ለምንድን ነው የምትሄደው to buy some fruits okay አሁን ጥያቄዎችን እንይ ከነዚህ ውስጥ ጥያቄዎችን እናውጣና እንለማመድ እሺ እስቲ አሁን ይሄንን ይዩት how often do you go እንግዲህ ዘውስት usually የሚል ተቀምጧል how often do you go መቼ when አይደለም በአማርኛው ሲጀው ኦኬ መቼ ነው የምትሄደው አይባልም how often አሜሪካዊ ደግሞ how often ማለት ጀምሯል
no problem. You can say, how often do you go? አሁን ለምሳሌ የሆነ ቦታ ትሄጃለሽ ወይ የሆነ ቦታ ትሄዳለህ ሰውን በምን ፍሪኩዌንሲ ሰኞ ነው የምትሄደው ሁሉ ጊዜ ነው የምትሄደው አንዳንድ ጊዜ ነው የምትሄደው በሳምንት አንድ ቀን ነው የምትሄደው በወር ሁለት ጊዜ ነው የምትሄደው የተለያየ ነገር ሊሆን ይችላል ስለዚህ how often do you go ለሚለው how often do you go always I always go how often do you go to school I always go I always go always የሚቋረጥ ነገር የለውም okay always always usually ደግሞ አነስ ትላለች okay always usually አነስ ትላለች በመደጋገም ነገሯ always usually አነስ ትላለች usually ደግሞ sometimes okay you can say I always go to school I always go to work I usually go to the cinema I usually go I go usually አንልም ቦታው okay place ይባላል place of adverb I go usually አንልም I usually go I always go I usually go I sometimes go how often do you go ለሚለው ነገር okay ከዚህ ውስጥ ቁልፍ ቃላት ማን ነው ቁልፍ ቃል ማን ነው how often and you go do ምትለው እዚህ ውስጥ ምንድነው የምትሰራው ውክልና ነው ያላት እንጂ ለብቻዋ ትርጉም የላትም እሺ how often መቼ you አንተ go መሄድ do እሺ do ምንድነው do no ወካይ ቃል ናት እቺኛዋ do የምትወክል ቃል ናት ምንም አንድ ነገር ሳወራ በተደጋጋሚነት ስለማደርገው ነገር ለመጠየቅ እጠቀምባታለሁ okay ስለዚህ ቁልፉ ቃል ማን ነው how often you go ነው how often you go ግን present መሆኑን ለማሳየት frequency ተደጋጋሚ መሆኑን ለማሳየት ስጠይቅ እንደ ጠያቂ ምን ላለው do በመትለው ነው የሚሄደው ስለዚህ አንድ ሰው how often do you go ቢል always how often do you go usually the correct አድርጎ እንዴት ቃል ለመመለስ okay we call this ellipsis በቃ ጠያቂው የጠየቀው ስለሚታወቅ እኔም ባንዴ how often do you go sometimes ይቻላል how often do you go every day በየቀኑ አሁን ከኤቭሪ ጋር ብዙ አሉ አይደለ እቺ every የምትለዋ በየሚል ትርጉም አላት every day በየቀኑ every week በየሳምንቱ every month በየወሩ every year በየአመቱ every year okay don't say once in a week you don't say once in a week but so you go on okay then you say once a week once ande ለማለት ነው okay ande once a week በሳምንት አንዴ once a month በወር አንዴ once a year በአመት አንዴ okay ከonce ቀጥሎ twice ስል ሁለቴ ለማለት ነው twice a week በሳምንት ሁለቴ ምንን ለመመለስ how often የምትለዋል ለመመለስ how often do you go every day how often do you go once a week twice a week twice a month twice a year ሁለቴ ከዚህኛው በላይ ሲሆን ከሁለት ጊዜ በላይ ሲሆን 3 times a week 4 times a week 5 times a year እንደዛ እያልኩ መሄድ ይችላልው ማለት ነው አሁን እነዚህ ለማን ነው የሚጠቅሙት how often የሚለው መላሾች ናቸው ስለዚህ how often do you go ለሚለው መልስ ይሰጣሉ okay ለቦታ ደግሞ እንምጣ ቁልፍ ቃል ማን ነው ቁልፍ ቃል where you go ሶስቱ ናቸው የት ነው የምትሄደው ማ አንተ ከዛ ድርጊቱ አለ go right where you go አሁን ግን ፍሪኩዌንሲ መሆኑን ለማሳየት ተደጋጋሚ ነገር መሆኑን ለማሳየት በወካይነት የምትገባው ማናት do የምትለው ናት do where do you go where የት ነው you አንተ go መሄድ ብዬ ተርጉሜ እሺ do ምን ማለት ናት ብትሉኝ የለም ምንን ይወክልልናል
ምንን ይወክልናል በየጊዜው ስለሚደረግ ነገር ፍሪኩዌንሲን ወክላ ትመጣለች እንደው ነካ አድርጌ ልለፍስቲ እቺ ዱ የምትለዋን ዲድ ባደረጋት ስለ ሐላፊ ይሆናል ምንም ሌላ ነገር አልነካም whereን አልነካም youን አልነካም goን አልነካም where did you go yet ሄድክ where did you go እንመጣለን እሱ ጋር አሁን ግን እቺን ቃላቱን ስለምናይ where do you go to work I go to work or I go work okay it's safe ለመሆን I go to work where do you go I go to work where do you go I go to school ملاش where do you go I go to home no I don't say I go to home you don't say I go to my house home ስትል ያስታውቃል so ስለዚህ እቺ home special ነገር ናት okay you say where do you go I go home you don't say to home አይደለም I go home where do you go I go home where do you go to the market I go to the market where do you go I go to the church እንግዲህ ፍሪኩዌንሲ ነው የት ትሄዳለህ ነው እየሄድክ ነው ልትሄድ ነው ምናምን የለም alright where do you go to the hospital with the hospital where do you go to the park where do you go to the bank alright where do you go ሲል መላሹ ሰው እንግዲህ በሙሉ አረፍተ ነገር ከመለስ ነው አሁን እቺ ቁርጥ አድርገን where do you go ቢለኝ usually means sometimes even once a week to work where do you go to work bacho I go to work okay I go to work mulu lamamalles I go to school I go home where do you go home ይታወቃል ነው ጠያቂው ሰው የጠየቀኝ ጥያቄ ስለሚታወቅ ባcho where do you go home okay where do you go to the market where do you go to the church where do you go to the hospital where do you go to the park where do you go to the bank እዚህ ውስጥ ስለ ስፔሊንግ ላንስ ብዙ ጊዜ ስለሚል እኔ ስፔሊንግ ነው ችግሬ ስፔሊንግ እርሹ ወይ እርሳው ኦኬ ስዕላንሱ በቃ ከአሁን ስኩል የሚለውን ይዩት ስኩል ኦኬ ስኩል በቃ አይናችሁ ውስጥ ይግባ ኦኬ when you say school okay school እዚህ ጋር በስፔሊንግ ሊሄድ ካልኮኮ ሲና ኤች ቸ ነው በቃ ጻፉ ማንበብ ስለማንበብ እመጣላችኋለሁ እንዴት እንደተዘጋጀው ታያላችሁ ስለማንበብ ጥቅም ማንበብ ውስጥ ስፔሊንግ ስላለ ኦኬ እኔ ትንሽ ልጅ አለ ማስጠናው ገና ነርሰሪ ነው ገና ነው ይገባው ገና የሆነች ነገር ሳሳየው who ይላል ኦኬ አናላይዝ ሳያደርግ ኦኬ w አለ አይደል h አለ አይደል o አለ አይደል w h o who አይ በቃ ሲያየው who ይላል በቃ ያቃታል ቃሉ ኦኬ ልክ እንደዚህ ሳሳየው home ይላል ቃሉን ነው ማሳየው ይሄው h እና o m እና e ምናምን ሳይባል ማለት ነው ስለዚህ be active just don't be passive ሆኖ okay አይባልም so you understand በቃ ንቀጭ ያለ ነገር መኖር አለበት okay አሁን የወርክን ስፔሊንግ የስኩልን ስፔሊንግ የሆምን ስፔሊንግ okay to the market okay to market አንሱ በቃ to the church ጻፍ በባል አሁን እንዴት ነው church look at the spelling church look at hospital all right look at to the park you got a moment to the bank spelling እንደዚህ ነው የሚመጣው አይናችሁን ፊት ለፊት ካሳረፋችሁ አይከብደንም ወደሚቀጥለው ልሂድ ትራንስፖርት ጋር እንምጣ መቼ ነው የምትሄደው ብለናል how often do you go ብለናል where do you go ብለናል
Okay, የት ነው የምትሄደው ብለናል how do you go አሁን እዩት አንዳንድ ጊዜ በአማርኛ እያሰብን በእንግሊዝ አንዳንድ ጊዜ ግጥም ይላል ይመጣል አንዳንድ ጊዜ ደግሞ አይመጣም ለምሳሌ አንዲት ነገር ነግሬያችሁ ልለፍ በመኪና by car በመኪና by bus በአውቶቡስ by train በባቡር by plane በአውሮፕላን by ship all right ከዛ በእግር ለማለት by foot ብል አይሆንም ወዲያው ኦኬ እንትን መሆን አለብኝ by foot በቃ ለጆሮዬ ካለመደ no I say on foot I go on foot እንጂ I don't say በነች አሁን እዚህ by ልክናት አው በቃ በመኪና ያያችሁ ከአማርኛው ጋር ግጥም ማለት በመኪና by bus በአውቶቡስ by train by plane ብዬ I go by foot አይደለም I say I go on foot ግልጽ ነው ስለዚህ አንዳንዱም እንደዚህ ይላል ልክ በአማርኛ በእንግሊዝኛ በፈረንሳይኛ ለማለት እሺ በባይናት አይደለ እዚህ ጋር by car analogy ይባላል by car ከተባለ by bus ከተባለ በእንግሊዝኛ ከተባለ በእንግሊዝኛ by English speak by English I want to speak by English no you say speak in English in ውስጥ አይደለም ትለኝ አይሆንም እዚህ ጋር okay I speak by English አይደለም please speak by Amharic አይደለም speak in Amharic አየ preposition የሚሆነው speak in Amharic speak in English okay speak in Afan Oromo speak in I don't say speak by you understand በስክሪፕቶ ጻፍ ለማለት write by pen አለ write in penም አይሆንም እዚህ ጋር write with pen እዚህ ጋር ደግሞ with ሆነ write with pen እንግዲህ with ጋር ከሆነ ከስክሪፕቶ ጋር ጻፍ በቃ ባልኩት ቁጥር እያስኩ ስለሚሄድ አሁን ለምሳሌ እዚህ ጋር እንዳሰረዳዋችሁ you don't say I go by foot I go to work by foot I go to work on foot ግልጽ ነው okay ስለዚህ how do you go by what አይደለም በነገራችን ላይ by what በምንድነው የምትሄደው ለማለት what ምን ስለሆነች by የምትለው ደግሞ በስለሆነች by what do you go አይደለም ግልጽ ነው by what do you go አይደለም how do you go እንዴት ነው የምትሄደው ነው የሚለው እንግሊዘኛ ስለዚህ how do you go ሲባል I go by car I go by bus I go by train I go by plane I go on foot ልግባው ወደሚቀጥለው with who do you go ከማለት who do you go with who do you go with who do you go with ከማን ጋር ነው የምትሄደው okay who do you go with ስለዚህ ከማን ጋር ነው የምትሄደው ለሚለው I go ብለን I go alone ለብቻዬ ነው የምሄደው I go alone እዚህ ጋር ስም መጥቀስ እችላለሁ I go with የሰው ስም I go with ገነት I go with ገነት ከገነት ጋር ነው የሚሄደው okay የሰው ስም ለመጥቀስ እንደገና ደግሞ you can say I go with my brother I go with my sister I go with my dad I go with my mother or with my mom ለብቻ ከሆነች I go alone ምን የሚለው ለመመለስ who do you go with ከቻለን እሷን ብንል ይሻላል with who do you go ከማለት who do you go with ከማን ጋር ነው የምትሄደው እሷ ትሻላለች ማለት ነው ኦኬ ወደሚቀጥለው ደግሞ ልሂድ reason
ምክንያት ጋር ነው ለምን እንደምትሄድ why do you go ለምንድነው የምትሄደው ቁልፍ ቃላት ማን ናቸው እዚህ ውስጥ why you go በትልቁ ይገባኛል ግን ሐላፊ ነው የወደፊት ነው እሱን ነው ማላቀው አንድ ኢንፎርሜሽን ከሁኔታው ሊገባኝ ይችላል why you go ለምሳሌ ስነሳ why you go ካለኝ ለምንድነው የምትሄደው እንዳለኝ እረዳለሁ ለምንድነው ስላለፈው ሊጠይቀኝ ገና ብድግስ ኮቴን ለብሼ ቃይናንስቼ ሲል why you go ቢለኝ ይገባኛል የታለ ዱናስ ገባንጂ አለው ኦኬ why you go እሺ እንደገና ደግሞ ውጪ ቆይቼ መጥቼ ሲመጣ እሱ ሲመጣ እኔ ቤት አልነበርኩ ሲያጣይ ልክ ስገባ where you go ቢለኝ ምን ማለት ፈልጎ ነው አልለም ከሁኔታው ይገባኛል ውጪ ቆይቼ ስለመጣ where you go ቢለኝ ቁልፍ ቃላት ከተጠቀመልኝ ሐሳቡ ሊገባኝ ይችላል ግን ቁልፍ ቃላትን ተጠቅሞ አንዳንድ ነገሮች ደግሞ ሊያስቸግሩ ስለሚችሉ ለዚህ ነው እቺን ዱ መጥራውን እናስቀምጠው እዚህ አሁን እንይ ምክንያቱ why do you go ለምንድነው የሄድከው ወደ ስለወደፊት ለምንድነው የምትሄደው why do you go ብቻ አሁን ፐርፐዝን ታሳያለሽ ምክንያቱ why do you go I go to buy some bread I go to buy some bread ዳቦ ልገዛ ነው የሄድኩት ምክንያቱ why do you go to visit my family ቤተሰቤን ልጎበኝ ልጠይቅ አይባልም በነገራችን በእንግሊዘኛ to ask my family አይደለም ኦኬ ask መጠየቅ ነው በቃ እንግሊዘኛ visit ይላል መጠየቅ የሚል ስለሌለው አይደለም በእንግሊዘኛው ባህል so you don't say I go to the hospital to ask my brother I don't know right it's to visit my family ቤተሰቤን ልጠይቅ ብዬ ልተርጉም እኛ ደግሞ መጠይቅ ስለማለት okay to visit my family why do you go to see the managerun ለማናገር አሁን እዚህ ጋር ሲ ማየት አይደለም ብዬ ኖ ሐሳቡን ነው ማስቀምጠው እንግሊዘኛ እንደዚህ ይላል ለምንድነው የምትሄደው ሁሉ ጊዜ እዛ ቦታ why do you go to see the manager ማኔጀሩን እንደዚህ አይቸው ምልስ ስላለው ነው አይደለም በቃ ለማናገር right እሺ to take an exam ፈተና ለመውሰድ why do you go to take an exam why do you go to have lunch ምሳ ልበላ እዚህ ውስጥ መብላት የታለ ብትሉኝ have መብላትን ተወክላለች እንደ ቦታው contextual meaning ይባላል ኦኬ ለቦታው ምሳ እንዲኖረኝ ማለቱ አይደለም በቃ መብላት የሚለው have breakfast ቁርስ መብላት ይሆናል have lunch ምሳ መብላት have dinner እራት መብላት okay so you can say or have supper okay to have lunch ማንን ነው የሚመልሱት እነዚህ why የሚለውን ይመልሳል ማለት ነው እዚህ ጋር ስንመጣ ደግሞ yes no ጥያቄ ነው መልሱ ወይ yes ወይ no ነው እነዛኞቹ wh ይባላሉ open ended ነው መልሱ yes-እና ነው አይደለም የቀደሞቹ እነዚህ ደግሞ do you go by car yes I do you go on foot no I don't ኮብዬ መቀጠል ይችላል no I don't go by car no I don't go on foot ማለት ይሆናል okay yes I do you go by car yes I do አሁን እዚህ ውስጥ እሺ do ቶሎ ብዬ ዲክሽነሪ ከፍቼ do መስራት ወይ ማድረግ አዎ አደረጋለሁ do you go by car ምንድነው እሱ ሐሳቡ እቺኛዋ ምንድነው ሪፕሬዘንት የምታደርገው ምንድነው የምትወክለው እዚህ ጋር የምትቀመጠው verb ተወክላለች ለምሳሌ do you come yes I come አይደለም do you go yes I go do you see yes I see no I say do you ብሎ ሲጀምር yes I do እዚህ ጋር የሚመጣውን verb ይወክላል ለምሳሌ
Do you live here? እዚህ ነው የምትኖረው? Yes, I live. No. Yes, I do. በቃ ባጭሩ እነዚህ ሾርት ፎርም ናቸው። Yes, I do. Yes, I do. No, I don't. No, I don't live here. Do you live here? ብዬ ባጭሩ ምን ብለህ መመለስ ትችላለህ ወይ ትችያለሽ? Do you live here? No, I don't. No, I don't. No, I don't live here እኮ ነው። ሾርት ፎርሞች ናቸው። Do you ብሎ ሲመጣ ጥያቄ yes I am የለም yes I did የለም okay do you ብሎ ሲመጣ ወካይ ቃላችን እሱ ለተናገረው ቃል okay do የምትለዋን ነው የምንጠቀመው ግልጽ ነው ይሄ እሺ እስቲ አሁን እንግዲህ አፋችን ይከፈትና okay እንግዲህ ይሄንን ካየን በሚቀጥለው okay ሐላፊ ሲሆንና የወደፊት ሲሆን ደግሞ እቺን አምጥተን እንዴት እንደምንል እናያታለን እቺኛዋን እያያችሁልኝ ቆዩ Thank you for watching this is Teacher Nigus don't forget to like comment or share okay ለወዳጆቻችሁ ሼር አድርጉ ስልክ እየተደወለ የሚባለው እኔ ዛሬ ነው ያየሁት እኔ እስቲ ጊዜው ሰዱ okay ይሄን ቻናል ሰብስክራይብ ለማድረግ ይሄን ቻናል ለሌሎች ሰዎች ለመንገር ቴክ ታይም ሰዎች ይጠቀሙ okay thank you የዛሬው እዚህ ጋር ጨረስ this is Teacher Nigus